የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ለጌዲዮ ባህላዊ መልክዓ ምድር እውቅና ሰጥቷል። በዚህም የጌዲዮ ባህላዊ መልክዓ ምድር ለኢትዮጵያ 10ኛው የሚዳሰስ ቅርስ ሆኖ ተመዝግቧል። በሳውዲ አረቢያ በተካሄደው የዓለም ቅርስ ጉባኤ ላይ የጌዲዮ ባህላዊ መልክዓ ምድር ለአፍሪካ 100ኛ ቅርስ ሆኖ መመዝገቡን ነው የቱሪዝም ሚኒስትሯ አምባሳደር ናንሴ ጫሌ የተናገሩት። ለመላው ኢትዮጵያውያን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት ፈልጋለሁ። ዛሬ በሳውዲ አረቢያ ዋና ከተማ በሪያድ በተካሄደው 45ኛው የዓለም ቅርስ ጉባኤ ላይ የሀገራችን የጌዲዮ ባህላዊ መልክዓ ምድር የኢትዮጵያ የሚዳሰስ 10ኛ የዓለም ቅርስ ሆኖ ተመዝግቧል። ይህ ምዝገባ ለኢትዮጵያ 10ኛ፣ ለአፍሪካ ደግሞ 100ኛ የዓለም ቅርስ ሆኖ ተመዝግቧል። ይህን ልዩ የሚያደርገው እንግዲህ ሀገራችን የኮንሶን ባህላዊ መልክዓ ምድር ካስመዘገበች በኋላ ከ12 ዓመት በኋላ የተደረገ ምዝገባ መሆኑ ነው። መልክዓ ምድሩ በውስጡ ከ6000 በላይ ትክል ድንጋዮችን የያዘ ሲሆን ለጥናትና ምርምር አድራጊዎች እንዲሁም የጎብኚዎችን ቀልብ የሚስብ ገጽታን የተላበሰ ነው። መልክዓ ምድሩ በዩኔስኮ እንዲመዘገብም በርካታ ሂደቶችን ማለፉ ሚኒስትሯ ገልጸዋል። እንደሚታወቀው የዓለም ቅርስ ምዝገባ በጣም ብዙ ስራ የሚጠይቅ፣ በጣም ብዙ አካላትን የሚያሳትፍ ስራ ነው። በዚህም ምክንያት እንግዲህ ጌዲዮ ባህላዊ መልክዓ ምድር በዩኔስኮ ቴንታቲቭ ሊስት ውስጥ ከተመዘገበ ከ2020 ጀምሮ የተለያዩ ስራዎች ተከናውነዋል። ከዚህም ስራ እንግዲህ የቅርስ ፋይል ማዘጋጀቱን የቅርስ ጥበቃ ባለስልጣን በበላይነት መርቶ የተለያዩ ባለድርሻ አካላትም ተሳትፈውበት የቅርስ ፋይሉን የማደራጀት ስራ ተሰርቷል። ከዛም በማስቀጠል እንግዲህ አይኮሞስ ቡድን በመሬት ላይ ያለውን መጥቶ ለማረጋገጥም ሙከራ አድርጓል። ከዛም ቀጥሎ ያሉ የሚመለስ ያለባቸው ጥያቄዎች እንዲሁም የፋይል ማጽዳት ስራም በሰፊው ተሰርቷል። ከዛም እንግዲህ ካለፈ በኋላ እዚህ እንግዲህ በፓሪስ የሚገኘው የኢትዮጵያ ሚስዮን በጣም ከፍተኛ የዲፕሎማሲ ስራዎችን ሰርቶ ፋይሉ በሙሉ ድምፅ ለዓለም ቅርስነት ለመመዝገብ ችሏል ማለት ነው። የጌዲዮ ባህላዊ መልክዓ ምድር በዩኔስኮ መመዝገቡ የሀገሪቱን የቱሪዝም እንቅስቃሴ ለማሳደግና ኢትዮጵያ ያሏትን ሀገር በቀል እውቀቶች ለማስተዋወቅ ያግዛል ተብሏል። የቅርሱ ምዝገባ እንግዲህ ያሉት ጠቀሜታዎች በመጀመሪያ ደረጃ የጌዲዮ ማህበረሰብ ያሉት ማህበራዊ ስርዓቶች እንዲሁም ሀገር በቀል የግብርና እውቀት ለተፈጥሮ ጥበቃ ያለውን ጠቀሜታ ያሳያል። በተጨማሪም ህብረተሰብና ተፈጥሮ ሚዛን የጠበቀ መስተጋብር ሊኖራቸው እንደሚችል ጥሩ የተግባር ማሳያ ነው። ከዚህም በተጨማሪ እንግዲህ የተፈጥሮ ደንን ያከበረ እና መሰረት ያደረገ ጥምር ግብርና ሊኖር እንደሚችል ጥሩ ማሳያ ነው። ይህ እንግዲህ ለኢትዮጵያ ብቻ ሳይሆን ለዓለምም ጥሩ ትምህርት የሚወሰድበት ይህም ልምምድ እንግዲህ በሀገራችንም በተለያዩ አካባቢዎች ልናሰፋው የሚገባ መሆኑ በጣም ሊሰመርበት ይገባል። በተጨማሪ ሀገራችንም በዓለም መድረክ ላይ እንግዲህ ያሏትን አገር በቀል እውቀቶች ዓለም መድረክ ላይ የምታሳይበት መሆኑ እሱም በራሱ ጠቀሜታ ሆኖ ሊቀርብ ይችላል ማለት ነው። የጌዲዮ ባህላዊ መልክዓ ምድር ቅርስ የማህበረሰቡን መስተጋብርና አኗኗር ከማሳየቱን ባለፈ የተለያዩ እንስሳትና አዝርት ያቀፈ ነው።